لجنت دراسي زنب ولا تراكي بقل داني كفل عمست جورو قراجو لجن بمهد بيت من قد مراو وشمك قلق زي كرسو فاق قايل مسافة مسالي مراف أسران كتر أسرا سدست يا بابا جانو يلدك أنك عملي أسرا سدست بملو عقريتو سلمي كبر بوازيماو بادي سابا باليوليوت ينت تدرم كالج أورا قداناوش يوتا دراي مارش باندوش زي ما يستقابالو اني ناسي ساي قوبيت قوادونيو چاچنگار دو ببكوش سنجاوت نگه كو بقالنو زاري ودى مسكلا دواي بنيد موزيك اسن ساماولن ممتاس انشلالن عالي عرا ماان هيدو عالا چو تبلن بنگررفس قوتي ساونا قولوش غينا ساينا قواتشو نو يمي لفلفوت اني نانتا بچانا نكو منيه دو لك قوتي ساو كو كلو سيد تدبكن بچانا قوسوك عدرگ يكير قوسنا دواي قوارتا ودى استيفانو شو نلالن دقموكو زيا يكبر زبنيا موزيك اكو هونا عبابا بيكيلا ليمت اي چلال عبابا بيكيلا ما يدعات فلقم بطعم قوقو هونا تسماما قطيسا كوكولو عالنقا يالن انيا من الدبك مسلقن باسبنو اكتا جاها التفالن هايلو دورو انقلف بالتقبة هونيتا يتنقدا قدا لدبك بيت ودراسا چو قبي قبا للوچوم بيسرچا چو موتا تفون تايازوت اني ناقو بيت يروتن مشوالكان اتفكارن بوهلا تنفاتحشنن لمواد قومن مسكلا الدباباي سندرس لك قو بيت اندالو يمارش باند موزيك ايج عووتال بدستا يفنندقن تملكاتوش مكاكل تقلاكلن انداس سبنو يكبر زبنيا موزيكا بودنو يباندو عبالات ببالبوشو وارنيت اچولاي يانبسا قفر كامروال بقبر دين سوف يونيفورماتشو عقيتوهال بدكور سوريا تشولاي بالك اي جارك كل كل سكا قرجم جميتا تشو بمسمر تسفتوال بدكشا تشولاي دقمو يان بسا قفر زنفل لبلو يتايل يتولو ولك اي بوتي قودا جعمان تجعمتوال بركاتا تقام زيماوچن كاسمو بوهلا فيتا تشون ودك اداما هيل سلاسي استاديم ملسو ودفيت بسلف مرامت جمرو انينا قوبيت اندان التفافا اجل جتايزن تكتلنا تشو اوه ወደ ፒያሳ ይሄድነው አንተ እንዳንጠፋ አንተ ደሙ ቡካት ያምነ አረ ቡክቺ አይደለምኩ እንዳንጠፋፋ ስጠነቀቅ ነው ትከሸይን አቅፎ እየደባበሰኝ ምን መሰለሽ ሁንጊ እኔ ሁሉንም መንገድ አውቀዋለሁ አሁን በፒያሳ እንሄድና ባራ ኪሎ አድርገን በቤተ መንግስት በኩል አልፈን እዚ ስጢፋኖስ እንመጣለን ምንም አትፍራ ደግሞ ሱቆቹ ውስጥ ቆንጆ ቆንጆ መጫወቻዎች አሉ ናቸዋለን ምን አለ በለኝ አበበ ቢቂላ ደግሞ ፒያሳ እናገኛለን ግማሽ አምሮት ግማሽ ፍራት ይስማኛል እጁን ጨበጥ አድርጌ እጄ በእቅዱ ተስማማ ከካምቦሎጆ በኋላ ያለው መንገድ ለኔ አዲስ ነው ጎቢጥን ጠይቀው ጀመር እሺ ይሄ ሰፈር ማን ይባላል ይሄው ያየው ጋንዲ ሆስፒታል ይያለ ወደዚያ ጋር ደግሞ ስንሄድ ሲኒማ ቤት አለ ወደ ላይ የሚወስደው መንገድ ቸርችል ጎዳና ይባላል ወደ ፒያሳ የሚያደርስ መንገድ እሱ ነው ምንም አትፍራ እኔ መንገዱን በደንብ አውቀዋለሁ ከአባቴ ጋር ቤላ ሆስፒታል ሄጄ መምጣቴን አልነገርኩህ አባቴ ደግሞ ክቡር ዘበኛ አይደል ሁሉንም መንገድ አንድ በአንድ ያሳየኝ እየተንሸራሸረን ነው ይሄድንበት ብዙ ጊዜ ተመላልሽበታለሁ ከኔ ጋር ከሆንክ አትጠፋ ሙዚቀኞቹ ፒያሳ ላይ መጫወታችንን እንኳን ቢያቆሙ እኔ መልሼ ወደ ሰፈራችን እመጣለሁ ጎቢት ከማየና ካባዬ ጋር ብዙ ጊዜ መርካቶ መሄድን ታውቃለህ አይደል እኔም ከሰፈራችን እስከ መርካቶ ያለው መንገድ በደንብ አውቀዋለሁ አልኩት እኔ ግን መርካቶን ባየው ቁጥር ሁሌ አዲስ ስለሚሆንብኝ ትክክለኛው መስሉን በዚያ ጊዜ ሊናይ መስጉ አይዘልኝም ለከነ መርካቶ በደንብ ታውቀዋለህ አለኝ እኔ እንዳመንኩት ያመነኝ በቸርቸር ጎዳና አቋርጠን ወደፊት ጉዟችንን አቀና የሙዚቀኞቹም የፊት መሪ ዘንጉን ሽቅብ ያጎነ መልሶ የቀለበ እንደገና እንዳልፈለጋት እሷ ግን እንደፈለገችው ካየር ላይ ስትመለስ መልሶ የቀለባት ባንገቱ ላይ ያሽከረከራት በቄንጥ ይራመዳል ተከተልናቸውና ፒያሳ ገባን በርካታ ህፃናት ከሰፈራችን ተነስተው በሙዚቀኞቹ መሪነት
እስከ ዓለም ዳር በሚደርስ ጉልበት መጓዝ ቀጠልን። አሁን ረሃብ የለም፣ ድካም የለም፣ ይቆጡኛል ልጠፋለሁ ብሎ መስጋት የለም። የራሳችንን ነፃነት በተግባር አውጀን በደስታ እየፈነጠዝን ዜናውን በትኩስ ለመጨለፍ እንደ ቋመጠ ጋዜጠኛ ከፊትም ከኋላም እየቀደምን ከጥበቡ ማዕድ እንቋደሳለን። በጣም ደስ የሚሉ ብዙ መዝሙሮችን በህብረ እየተዘመሩ ፒያሳን አቋርጠን አንድ ትልቅ ሐውልት ያለበት ሰፊ አደባባይ ደረስን። ይሄ ምንድን ነው? የሚኒሊክ ሐውልት ነው። ማናቸው ሚኒሊክ? የአባባ ጃንሆይ አባት አለኝ ሲሳይ ጎቢጥ በእርግጠኝነት። ይህንን ስንባባል የፖሊስ ሰራዊት ማርሽ ባንድ ደረሰ። ሁለቱም ባንዶች ከአደባባዩ ማዶና ማዶ ቆመው ለጥቂት ደቂቃዎች የሙዚቃ ኖታቸውን ከተቀያየሩ በኋላ በህብረት አስደሳች ዜማ ያፈልቁ ጀመር። ከመስፍን ሐረር ጎዳናም ሆነ ከደጎል አደባባይ ወይም ከሌላ አቅጣጫ የመጡ እንደ ሴቼንቶ የቤትም ሆነ የንግድ መኪና እንዳያርፍ ትራፊክ ፖሊስ መንገዱን ዘግቷል። ረጅም ዕድሜ ለፀሐይ ንጉሳችን አሉ አንድ አዛውንት የሚወርደው እንባቸውን እያበሱ። የህብረት ዝማሬው ሲያበቃ ሙዚቀኞቹ ኖታቸውን ቀያየሩ። ክቡር ዘበኛ ወደ 4 ኪሎ አቅጣጫ ሲጓዝ ፖሊስ ቸርችል ጎዳናን ቁልቁል ተያያዘው። በዚህ መካከል እኔና ሲሳይ ጎቢት ተጠፋፋን። ምንም አልጨነቀኝም። ነፍሴ በዚህ ሰዓት የምትነግረው ሙዚቃ ቋንቋ ስለነበረ የጀመርኩትን መሃል ለመቀበል ክቡር ዘበኛውን ተከትዬ ሄድኩ። በአንዱ አንድ አካባቢ እንደደረሰ አንድ ሁለት ዜማ ካሰማ በኋላ አሳረገ። ማክ በሚባል በጣም ትልቅ መኪና መጫን ጀመሩ። ይሄ ሰፈር ማን ይባላል? 6 ኪሎ ቂርቆስ ቤት በኩል ነው መንገዱ። አንተ ጠፍተሃላ? እኔ አላውቀውም። ይህን ጊዜ ነበር ከቁም እንቅልፌ የባነንኩት። ለካ ጠፍቻለሁ። በዙሪያ የነበሩት በመቶዎች የሚቆጠሩ ህፃናት ቃኘው። አንድም የሰፈሬ ልጅ የለም። ፍርሃት ወረረኝ። ልጆቹ ሁሉ በየአቅጣጫው ሲበተኑ ብቻዬን ቀርቼ ሲመሽና ጅቡ ሲበላኝ ታየኝ። ጀንበር ማዘቅዘቅ ጀምራለች። ማልቀስ ጀመርኩ። መንገደኛው ምን እንደሆንኩን ይጠይቀኛል። ጠፋው? ሰፈር የት ነው? ቂርቆስ። ቂርቆስ ዛሬ ጅብ በላኝ አትልም? ይልና ጥሎኝ በራሱ ሀሳብ ተወጥሮ ወደ ጎዳናው ቱር ይላል። አንድ አንካሳ አይነ ሞጭማጫ ሰው እየጠጋ አለኝና ምን ሆነ ነው? ይህን ጠፍተህ ይሆናል ከውካዋ እያለ በስድብ አጣደፈኝ። ዝም አልኩት። አይህ መቆጣት ነው? አንተ ምን አምንቴ ስንተኛ ክፍል ነህ? አልመለስኩለትም። ጠጅ ጠጅ ከሚሸተው ትንፋሹ ለመሸሽ ትንሽ ራቅ አልኩኝ። ምንድን ነው? ምን ሆነ ነው የኔ ፉንጋ? ከኋላዬ እሩሩ የሴት ድምፅ ተሰማኝ። ለማንም መልስ ላይሰጥ የቆረጠው ልቤ እኚህን ባለሰማያዊ ሻሽ ሴትዮን ሳይ ልቤ ቷ ብሎ ተከፈተ። በቅጽል ስሜ ስለጠሩኝ የሚያውቁ ይመሰለኝ። ጠፋው አልኳቸው በልቅሶ ዜማ። ደረታቸውን ደጋግመው ደቁና አይ እናትህ እችምዬ ይሄን ምን እጧት ይሆን አሉና ከያዙት የተጠበሰ በቆሎ እሸት ሰጡኝ። ብልጥ ልጅ የሰጡትን እየበላ ያለቅሳል እንዲሉ እሸቱን ረሃቤን ስለቀሰቀሰው የልቅሶ ዜማዬን ሳልስት በቆሎን እየፈለፈልኩ መቃም ጀመርኩ። ዝም በል በቆሎዬን እየበላ ያለቅሳል እንዴ? ምንም አትሆንም፣ አይዞ እኔ እናትህ እያለሁ። ዝም በል። ፈገግ ብለው አካባቢያቸውን ቃኙ። አንድ ሰውዬ ባጠገባቸው ሊያልፉ ሲሉ ጤና ይስጥልኝ አሏቸው። እግዚአብሔር ይመስገን፣ ምን ነው በደህና? አረ እኔስ ምንም አልቸገረኝ። ይሄ ልጅ ጠፋው ብሎ ቢያለክስ እርሶ ወደ ታች ስለሚሄዱ የሄዱበት ድረስ ይዘውት ሄደው ለሌላ ሰው አደራ ብለው እንዲሸኙት ነው ማስቸግሮት። እኔ ይዤው እንዳልሄድ እዚህ ሆስፒታል ልገባ ነው አሏቸው። ሰውየው ሰፈሩ የት ነው አሉኝ። ቂርቆስ። አቤት። ከዚያ እስከዚህ ምን አመጣ? አይ ልጅ ነገር ይብላኝላት ለእናት ቀጣፊ። ይህን ወላጆቹ ሳያውቁ ነው ተደብቀ የመጣኸው? ሲሳይ ጎቢጥ ነው እንሂድ ያለኝ። ማን ነው ደግሞ ሲሳይ ጎቢጥ አሉና ሴትዮዋ ትንሽ ፈገግ ብለው ሳልነግራቸው ለሰውየው አደራ ሰጥተውኝ ሄዱ። እሽ ጀግናው ተከተለኝ አሉኝ ሰውየው። ሰፈሬ ጠፍቶብኝ እያለቀስኩ እንዴት ጀግና ሆናለሁ? ወይስ እንዳሉ ጀግና ሆኛለሁ? በሆዴ እያልኩ ተከተልኳቸው። በረጃጅም ቅልጥማቸው አንዴ የሚራመዱትን እኔ እሳቸው ላይ ለመድረስ በሶምሶማ ሩጫ መከተል ነበረብኝ። በተረት የሚሰማቸው ጆሮ ቆራጩ ሰውዬ ትውስ አሉ። ቀና ብዬ ሰውየውን አየኋቸው።
ፊታቸው እንደ ቁመታቸው ረጅም ነው። ትልቅ ጠባሳም ጉንጫቸው ላይ አለባቸው። አናታቸው ላይ ጎፈር የሌለው ባለቡሽ ባርኔጣ አድርገዋል። ባለፌሮ ጫማቸው አስፋልቱ ላይ ያለውን አሸዋ እየከካ ያደቀዋል። ምን ታየኛለህ ብለው ቁልቁል ሲያፈጡብኝ ጨነቀኝ። እማትረቡ ቢነግሯችሁ ቢዘክሯችሁ አይገባችሁ ባለጌዎች። ሌሎችን የሚሰርቡ ይመስላል ግን ከኔ ጋር ናቸው። እኔም አለሁበት። አንደኛው አንተ ነህ። ተፋጠጥን የምለው አጣሁ። የኔ ሰፈር እኮ እርሶ ሰፈር አይደለም። የኔ ሰፈር ቂርቆስ ነው። ከወላጆቹ ፈቃድ የሚወጣ ልጅ አይረባ ጆሮ መቆረጥ አለበት ሲሉ ጆሮዬ ላይ ድምፃቸው አስተጋባ። በጣም ፈራሁ። ለማምለጥ ፈትለክ ስል አደናቀፈኝና ወደፊት የተደፈው ግንባሬ ከአስፋልቱ ጋር ተጋጨ። ህመሙ የሰራ ከላቴን ሲያናውጠው ጩኸቴን ስለቀው አንድ ሆነ። ከጩኸቴው በላይ ሽምብራው ፈሰሰ የሚል ድምፅ ከበስተኋላ አስተጋባ። ጆሮ ቆራጩ በሁለት እርምጃ ደርሰው ብብትና ብብቴን ይዘውን አነሱኝ። ጸጥ ብዬ ዙሪያዬን ተመለከትኩ። የፈሰሰ ሽምብራ የለም። ስወድቅ በደረሰብኝ ጉዳት ህመም በስቶብኝ ስለነበረ ማልቀሴን ጀመርኩ። እንዴት ወንድ ልጅ ሆነ ታለቅሳለህ አሉኝ ጆሮ ቆራጩ ቁልቁል እያዩኝ። አይኖቻቸው ይስቃሉ እንጂ አልታዘቡኝም። ወዲያውኑ ጸጥ አልኩኝ። ወንድ ልጅ ለካ አያለቅስም እያልኩ በሆዴ ርቦሃል ማለት ነው። ወንድ ልጅ ቶሎ እንባው የሚመጣው ሲርበው ነው። ና አሉኝና በቀኝ እጃቸው ግራ እጄን ይዘው ዳቦ ቤት ገቡ። ሁሌ እንደማደርገው በቃኝ አላልኩ። ሆዴ የዳቦ ነገር ሲነሳበት ይሞረሙረኝ ጀምሯል። ባለ 4 ፍራንክ ትልቅ ዳቦ ገዙና ሰጡኝ። ተቀብዬ አጣድፎ ጀመር። እኔ ማዕድ ላይ ስለሆንኩኝ ጆሮ ቆራጩ ዝም ብለውኝ ስንሄድ አንድ ትልቅ ሐውልት ላይ ደረስ። አንዲት በአለባበሷ ጎስቆል ያለች ወጣት ወደ ታች አቅጣጫ ስትሄድ ጤና ይስጥልኝ የኔ እህት አሏት ጆሮ ቆራጩ። ዛሬ መስገን ወዴት ነው የምትሄጂው? ምን ነው በደህና ጠየቁኝ? ይሄ ልጅ ሰፈር ጠፍቶበት ነው። እኔ ከስድስት ኪሎ እዚህ ድረስ ይዤው መጣሁ። ወደ ታች የምትዘልቂ ከሆነ አብሮ ሄዶ ከዛ ለሌላ ሰው አደራ ብለሽ ወደ ቂርቆስ እንድትሸኝልኝ ነው መንገድሽን የጠየኩሽ። እኔ እስጢፋኖስ ድረስ ነው የሚሄደው። ቀና አልኩና እስጢፋኖስ ከደረስኩማ ሰፈሬን አውቀዋለሁ አልኩ ዳቦዬን እያላመጥኩ። ዝም በል ከውካዋ፣ ጆሮ መቆረጥ አምሮታል መሰለኝ ሲሉ በፍርሃት ተሸብሬ እንደገና ማልቀስ ጀመርኩ። አረ ዝም በል አታላዝንብን፣ የምታኝ ከሆነ ዋጥ፣ ወንድ ልጅ እያላመጠ አለቅስም ሲሉኝ ዝም አልኩ። ያላመጥኩትን ዋጥኩትና ሌላ ገመጥኩ። አንተ ቀጣፊ፣ አዋቂ ጨዋታ መካከል አትግባ ብለው ገሰጹኝና ሴትዮዋን እስጢፋኖስ ድረስ ከወሰድሽ በኋላ ለሌላ ሰው አደራ ብለሽ ወደ ቂርቆስ ስደጅልኝ። ካገኘው እሺ ታገኛለሽ እንጂ ወይም ለገሃድ ድረስ የሚወስደውን ካገኘ ድልድዩን ተሻግሮ ይሄዳል። እኔ በሆዴ ካምቦሎጆ ከደረስኩ በኩባንያው አድርጌ በዲቴል በር መንደር አቋርጬ ሰፈሬ ቂርቆስ መድረስ እችላለሁ አልኩ። እሺ አለችና ሴትዮዋ በቀጭንና በሸካራ እጇ ግራ እጄን ያዘችኝ። በድጋሚ አደራ አሏትና ጆሮ ቆራጩን ቁልቁል እየገረመሙኝ አንተ ቀጣፊ ወዮልህ፣ ሁለተኛ ትጠፋና አንተን አያርገኝ፣ ድጋሚ ከተገናኘን ሁለቱንም ጆሮውን ነው የምቆርጠው። ድምፃቸው ውስጥ ግን ክፋት አያስተጋባ። በዚያ የልጅነቴ ወቅት እንዲህ ለልጅ ፍቅራቸውን እንጂ ፊታቸውን በፍጹም ከማይሰጡ ትላልቅ ሰዎች ጋር በተለያዩ አጋጣሚዎች ፊት ለፊት ተገናኝቻለሁ። እነሱ ለእኔ እውነተኛዎቹ የመጪው ትውልድ ወላጆች ነበሩ። ጆሮ ቆራጩን ከተሰናበትኩ በኋላ ፍርሃቴ ሁሉ ለቀቀኝ። ሴትዮዋ በዚያ ሸካራ እጇ ጥርቅም አድርጋ እንደያዘችኝ መሄድ ስንጀምር ቀና ብዬ አየኋትና ይሄ ምንድን ነው ስል ሐውልቱን እየተመለከትኩ ጠየኳት። አለችኝ በመደነቅ ስሜት ቁልቁል እያየችኝ። የእኛ ቱሪስት ትጠይቃለህ ደግሞ? ይህ ሐውልት 4 ኪሎ ይባላል እያልኩ ለአንተ ሳስረዳ እዚህ ተገሽሬ ልልደር? እጄን ሳብ አድርጋ ቁልቁል መራመድ ጀመረች። በዚያ ትርምስ አንድም ቃል ሳትተነፍስ በህዝቡ መካከል የትሽሎክሎክን አለፍን።
ዳቦዬን ጨረስኩ። ውሃ ጠማኝ። በምንሄድበት መንገድ አንዱ ግቢ ውስጥ የቧንቧ ውሃ ድምፅ ሸዋ ሲል ሰማሁ። ውሃ ልጠጣ አልኳትና ከእጇ አምልጬ አጠገባችን ባለው ግቢ ዘው ብዬ ገባሁ። ምን አይነት ቢራቢሮ ፍጥረት ነው እያለች ተከተለችኝ። ከቧንቧ ውሃ አጠገብ ውሃ ሲቀዳ ያገኘሁት እኩያ የሚሆን ልጅ በመሆኑ ውሃ እንዲያጠጣኝ ጠየቅኩት። እሷም ደርሳብኝ ለመነችልኝ። ልጁ በጣሳ ከባል ሊጠልቁ ሰጠኝ። ጠጥቼ እንደጨረስኩ እጅን ጥብቅ አድርጋ ይዛኝ ተመልሰን ወደ መንገዱ ወጣ። ከፊት ለፊታችን ባለው ትልቁ ግቢ በር ግራና ቀኝ ላይ ቀጥ ብሎ የቆሙ የክብር ዘበኛ ወታደሮች አየሁና፣ ይሄ ማን ነው ቤት? የአባባ ጃንሆይ ቤት ነው? ታላቁ ቤተ መንግስት ይባላል። ውይ የአባባ ጃንሆይ ቤት ነው? በእናትሽ በእናትሽ ሄደን እንጨብጣቸው። ከትከት ብላ ሳቀች። የደላው ሙቅ ያኝካል። ጃንሆይ እንዳንተ ስራ ፈት መሰሉ። በልጄ እኔ እንዳንተ አልደላኝም። ፈጠን ፈጠን ብለህ ተራመድ። ለመሆኑ ምን ልታደር ከቂርቆስ እዚህ ድረስ መጣ? ውይ ግን ተይው። ለምን? ቅንድቤን በጣቴ ጠቆምኳት። ቅንድብህ ምን ሆነ? እማላቅ መሰለሽ? እማማረታሽ ነግረውኛል እኮ። ምን ነገሩ እማማረታሽ? ጃንሆይ ካገኙ ለቆሪጥ። ሳቋን መቆጣጠር አልቻለችም። እንደው ለመሆኑ ምን ልታደርግ ነው ከዚያ እዚህ ድረስ የመጣው? አለችና ባደፈ ነጠላዋ እንባ ያቀርሩ አይኖቿን እያባበሰች። ምንም ሳልፈራት ስለ አጠፋፌ እውነተኛውን ምክንያት ነገርኳትና፣ እኔ እኮ ሙዚቀኞቹን ከተማዋን ዞረው ተመልሰው የተነሱበት ቦታ ላይ ሲበተኑ ሰፈር የመመለስ አያቅተኝም ብዬ ነበር። ሲሳይ ጎቢጥን ግን ሳገኘው አልለቀውም። ማን ነው ደግሞ ሲሳይ ጎቢጥ? እቤት ስትገባ አባትህ ትንሽ ሳያቀምሶ አይቀሩም። ጎቢጥ ካቃጠረ ገረፋለሁ፣ ካላቃጠረ ግን ማንም ስላላየኝ አልገረፍም። በል ዝም በል አለችና በራሷ ሀሳብ ጭልጥ አለች። አረማመዷ ፈጣን ባለመሆኑ ለጉዞ ብዙም አላስቸገረኝም። ውሃ በብዛት ስለጠጣው ሆዴ ውስጥ ሲንቦጫቦጭ ይሰማኛል። መኪናዎች በአጠገባችን ሽው እያሉ ሲያልፉ አንዲት ሀሳብ መጣችልኝ። በመኪና የመጓዝ ልምዴን ላካፍላት ፈለግኩ። አባቴ መርካቶ ለባለ ሸሸንቶ ስሙን ይከፍሎ ጭኑ ላይ አስቀምጦኝ ብዙ ጊዜ ወስዶኛል። ታዲያን ሲሸንቶ ውስጦኜ ሰው ሁሉ ወደ ኋላ ነው የሚሄደው። አሁን እኮ መኪና ውስጥ በአጠገባችን ሲያልፍ እኛ ወደ ኋላ እየሮጥን ነው መኪና ውስጥ ላሉ ሰዎች የምንታያቸው። ከት ብላ ሳቀች። ነጠላዋን ተከናንባ በሳቅ የሚያበሩ አይኖቿ እያየችኝ፣ አንተ እዚህ ትፈላሰፋለህ፣ እናት ግን ይሄኔ አለች። በረጅሙ ተንፍሳ ጉዞዋን ቀጠለች። እኔ ግን ወሬን ቀጠልኩ። ደግሞ እኮ ሰው ብቻ መሰለሽ ወደኋላ የሚሄደው? ሜዳውም ቤቱም ዛፉም ስል አንድ ውሻ በአጠገብ አለፈ። ውሻውም ጭምር ነው ስላት ዳግመኛ ሳቋ አሸነፋት። አንተ ጎል ጥርስ አፍህን ዝጋ አለችኝ። ጥርሴ እኮ ተሰብሮ አይደለም። ታዲያ ምን ሆነ ነው? ጨዋታዬን ወደዋለች። 7 ዓመት ስለሞላኝ ነው የተነቀለው። እንዴት ተነቀለ? በጣም ሲነቃነቅ እማዬ በክር ካሰረች በኋላ አባበለችኝና ሳፕ አደረገችው። ጥርሴን እንደምነቀል ሁሉ ስወራጭ እጄ ከእጇ ፈተለከ። መልሳ አልያዘችኝም። የተነቀለውን ጥርስ እኔ ታደረግከው? እኩል እየተራመድን አንጋጥጬ አሳየዋትና ለወፊቱ ሰጠዋት። የእርሷን እንድትሰጠኝ አልኩና በመዝሙር ወፌ ወፌ የእኔን ጥርስ ለአንቺ የአንቺን ጥርስ ለእኔ ብዬ ጣራ ላይ ወረወርኩት። አሁን ይበቅልልኛል። መቼ ነው የተነቀለው? ድሮ። እንዲበቅልልኝ ጠዋት ጠዋት በአመድ እየታሸልኝ ነው። ወሬኛ ቢጤ ነህ። ስም ማን ነው? ተስፋዬ ዜራሞ። ዜራሞ ደግሞ የምን ስም ነው? የአባቴ። እናትስ ማን ይባላሉ? ባሎቴ ጋጋ። እንዴ አንተ አውቀሃለሁ? ስም ፉንጌ አይደለም? ተቀይሯላ። አሁን እኮ አንደኛ ክፍል ነኝ። እናት ጉልት እንጀራ ይሸጣሉ አይደል? አዎ። ከቦን ውሃ አጠገብ አይደለም መደባቸው? አዎ። ከእርሷ አጠገብ እማማ ብርሌ ናቸው የሚቀመጡት። ከዚያ በኋላ ደግሞ ማማ ረታሽ። ዝም በል ተዋውቀናል።
አንተ ዙረታም ቆይ ዋጋህን ታገኛለህልችና ሳቅ ጨዋታዋን አቁመን በፍጥነት መራመድ ጀመረ። መናፈሻው አካባቢ ስንደርስ በራሷ ሐሳብ ተመስጣ ቆመች። መንገዴ ጠፋባ መሰለኝና ልረዳት ፈለኩ። መንገዱ ጠፋብሽ እንዴ? ቆይ ባንዴ ያሳይሻለሁ አልኩና ምራቄን ግራጅ ላይ ተፋውት። በቀኝ እጄ ምራቄን በካራቴ ስመታ ምራቁ አብዛኛውን ወደ መናፈሻው ተረጨ። ወዲያው ወደ ላይ ቀና ብያየዋትና በዚህ ጋር ነኝ በሙዚቃዊ ሳቋ አስተጋባ። በዚያው ሻካራጇ ክንዴን ይዛኝ በእንዲህ አይነት ጨዋታ መንገድ ይፈልጋል? የጠፋቃ ነው እንጂ አረ መንገድም ይፈልጋል አልኳትና አንዱን የወደቀ ቆርኪ በእግሬ በሰኞ ማክሰኞ ጨዋታ ስልት መታውት። በመራቅ አቅጣጫ መሪነት መንገድ ማወቅ ከቻልክ ለምን ቀድም ከ6 ኪሎ ወደ ቂርቆስ ለመመለስ አልተጠቀምክበት? ቀድም እኮ በጣም ደንግጬ ነበር። ባልደነግጥ ኖሮ በመራቅ ምልክት ይሄድና ሰፈሪ ግብት ላለው በፈጣን ድምጽ ነቃብዬ መለስኩላ። በራስ መተማመኔ የጨመረ ነበር። በፈገግታ ያያየችኝ መልስ አታጣመችስ አለችኝ። በመራቄ አቅጣጫ መሪነት በተቆምኳት መንገድ ቁልቁል ይዛኝ ተጓዘች። ሁለት የክብር ዘበኛ ወታደሮች ግራና ቀኝ ጠመንጃዎቻቸውን ይዘው ቀጥ ብለው የቆምበበር ላይ ደረሰን። ይሄም አባባ ጃንሆይ ቤት ነው? ጠየኳት መሪ። አንተ ቆቅ ነህ? እየወልዩ ቤተ መንግስትን ታውቃለህ? ጠየቀችኝ። አዎ አልኳት ግን ውሸቴን ነው። ያዋቂን መንፈስ በሰራ ከላቴ ናኘ እስጢፋኖስ አካባቢ ደረሰን። ከዚያ በኋላ ባቡር መንገዱን ከተሻገርኩ ሰፈሬ መድረስ እችላለሁ። አሁንማ ቤት ካላደረስኩ አልመለስም። ሆ እትዬ ባሎቴ ውለታ አለች ግማሽ ለራሷ ያውተመተመች። አረ መጥፋቴን ነግረሽ ልታስገርፊኝ ብዬ ማልቀስ ጀመርኩ። ዝም በል አሁን እኔ ባላደርስ ሊቀርልህ ኖሯል? አታይም መስቷል እኮ ማልቀስ መጀመሪያ አይታ በቃ አትነፋረቅብኝ መሽዋለካን እንዳሳለፍኩ ብቻ አንተ ሄዳል እንዳለችው መሽዋለካን እንዳለፈን ቆማ ያያየችኝ። እኔ በልጅ እግር በሶምሶማ ሩጫ ወደ ሰፈር ሄዱ። ጨላልሟል ግን ጨረቃ ሙሉ ብርሃኗን ፈንጥቃለች ትከተለኛለች። ስሮጥም ከጎን ከጎኔ ያበራችልኝ ሰፈር ደረሰ። ጨረቃ ሁሌ ማታ ማታ እኔን መከተል ትወዳለች። ሶስት ልጆች በለቱ ጠፍተን የተገኘው ሲሳይ ጎቢጥ ብቻ ነው። ኃይሉ ዶሮ የደረሰበት አይታወቅ። ቀጥሳው የኔ መምጣት በርቀት ሲያይ ለቤተሰቦቼ ለመናገር ወደኛ ቤት ሮጠ። መኩየ ቀጫጫው በፍጥነት እኔ ጋር መጣ። ስለ ሰፈራችን የለቱ ኔታ መረጃ ሰጣኝ። የት እንዳመሸው ጠየቀች። መልስ አልሰጣት ከኛ ቤት ጎረቤት ሁሉ ተክተልትሎ ወጣ። አባቴ እሳት ለብሶ እሳት ጎርሶ ሊፈጀኝ ሲል አባባ አጋፋሪው በከዘራቸው ሳባ አድርገው አበረዱት። ወደ እኔ ዞረው ፉንጋይ የቱ ለመጣ አሉኝ በለዘብታ። እነቱን ነገርኳቸው። ኃይሉን ሳይተዋል ሲሉኝ የዶሮናት ማማ ሸጊቱ የሰማይ ስባሪ የሚያክል ቁመናቸውን እያንጃበቡብኝ በእንባ የተፈረሰ አይናቸውን ያቆለጨለጩ መልሴን ይጠብቃሉ። ኃይሉ እኮ ከኔ ጋር አልሄደም አልኩ። እማማ ሸጊቱ ወይኔ ልጄን ይሄን አይኑን አውጥተው መለመኛ አድርገውታል ወይኔ ወይኔ ሲሉ ኡታቸውን አቀለጡት። ማታ የዶሮ ወጥ እየሰራው ካልበላው አልተኛም ብሎ ለሊቱን ቁጭ ብሎ አጋመሰ። እሷንም ሳይቀምስ እንቅልፍ አሸነፈው። ወይኔ ልጄ እንደዛ እንዳማረው ትፍት ብሎ ይሆናል። ኡ ጧት አብራችሁ አልነበራችሁም? አባባ አጋፋሪው ደግሞ ጠየቁኝ። ጧትማ አብረን ነበርን። እኔና ሲሳይ ጠፍተን ስንሄድ ቀጥሳው ኩኩሉ ያለ ነበር። እኔና ሲሳይ የምንደበቅ መስለን ስንጠፋ ኃይሉ ወደ ግቢያቸው ገባ። እርሱ እኮ ኩኩሉ ስንጫወት ብዙ ጊዜ የሚደበቀው ቴነሽ አልጋ ስር ነው። እዚያ አይታችሁታል? ታላቅቱ ቴነሽ በሩጫ ወደ ቤታቸው በረረች። ጎረቤቱ ተከተላት። እኛ እና ኃይሉ ግቢ በር ላይ ስንደርስ እቴነሽ እየሳቀች ወጣ። አልጋ ስር ተኝቷል ብላ አበሰረችን። በኃይሉ ዶሮ ባልተጠበቀው መንገድ መገኘት ነገሩ ሁሉ ወደ ሳቅ ተለወጠ። የኔም ጥፋተኝነትም በዚያው ተረሳች።
እንግዲህ አድማጮቼ ለዛሬ ጀላችሁ ቀረብኩት ክፍል 5 በዚህ ተጠናቀቃል። በሚቀጥለው ሳምንት ክፍል 6ን ጀላችሁ ቀርባለሁ። አዘጋጅና አቅራቢ በቀለ ዳኘ ነኝ። መልካም ሳምንት።